ከ2500 ዓመታት በፊት የዓለምን አንድ ሶስተኛ ግዛት ተቆጣጥሮ በነበረው በታላቁ የፋርስ ስርወ መንግስትና እርስ በርስ ጦርነት በምትናጠው ትንሿ ግሪክ መካከል ታሪካዊ ጦርነት ይደረጋል። ይህ ጦርነት በዳዊትና በጎልያድ መካከል የተደረገውን መንፈሳዊ ተጋድሎ ይመስላል። 300 የግሪክ ስፓርታዎች ከ300 ሺህ በላይ ቁጥር ያለውን አስፈሪውን የፋርስ ጦር የገጠሙበት አስደናቂ ክስተት ነው። የቴርሞፓሊ ጦርነት። ይህ ጦርነት ከብዛት ጥራት እንደሚበልጥ ዓለምን አስተምሮ ያለፈ ታሪካዊ ክስተት ነው። ፋርሱ ንጉሥ ዘርዚስ ከዓመታት በፊት አባቱ ንጉሥ ዳርየስ ላይ በግሪኮች የደረሰውን ሽንፈት ለመበቀል በብርቱ ይፈልጋል። የንጉሥ ዘርዚስ አባት ንጉሥ ዳርየስ ከፊቱ የሚቆመውን ማንኛውንም ጦር እየደመሰሰ ከምዕራብ ህንድ እስከ መቄዶንያ፣ ከመቄዶንያ እስከ ኤርትራ ድረስ ተቆጣጥሮ የነበረ ታላቅ ንጉሥ ነው። ይህ ንጉሥ መንግስታትን እየገረሰሰ በርካታ ከተሞችን ለመቆጣጠር ቢችልም ሙሉ ግሪክን ግን ማንበርከክ አልቻለም። ንጉሥ ዳርየስ በ490 ዓመተ ዓለም ግሪክን ሙሉ ለሙሉ ለመቆጣጠር ሞክሮ አነስተኛ ቁጥር ባለው የአቴንስ ጦር ድል ተመትቶ ተመልሷል። ይህ ጦርነት የማራቶን ጦርነት በመባል ይታወቃል። ይህ ሽንፈት የፋርስ ንጉሳዊ ቤተሰብን በውርደት አንገት ያስደፋ ነበር። ለዚህ ነው ንጉሥ ዘርዚስ አባቱ ላይ የደረሰውን ሽንፈት ግሪክን ወሮ የግሪክን ጦር ለአንዴና ለመጨረሻ ጊዜ በመደምሰስ መበቀል የሚፈልገው። ንጉሥ ዘርዚስ አባቱ ማሳካት የተሳነውን እሱ ለማሳካት ቆርጧል። ከንጉሥ ዳርየስ ያልተሳካ ወረራ 10 ዓመታት በኋላ ንጉሥ ዘርዚስ ግሪክን ለመውረር ይነሳል። የንጉሥ ዘርዚስ ግሪክን የመውረር ጥንስስ በቀል የወለደው እንጂ ሌላ ዓላማን ያነገበ አልነበረም። ግሪክን ድባቅ ለመምታት የተዘጋጀው የፋርስ ጦር ቅድመ ዝግጅት ከዛ በፊት ታይቶ የሚታወቅ አልነበረም ሲል የግሪኩ የታሪክ ሊቅ ሄሮዶቶስ ተናግሯል። በ480 ዓመተ ዓለም የዘርዚስ ጦር ከፋርስ ምድር ተነስቶ ወደ አቴንስ ጉዞ ይጀምራል። የፋርስ ጦር በ800 አስፈላጊውን አቅርቦት በጫኑ መርከቦች የሚደገፍ ከ300 ሺህ ቁጥር በላይ ያለው ወታደር አሰልፏል። ግሪክ ላይ የተቃጣውን ጥፋት የሰሙት አቴንሶች የመጣብንን ወራሪ ኃይል በጋራ እንመክት የሚል መልእክት ወደ መላው ግሪክ ይልካሉ። ከ10 ዓመታት በፊት የፋርሱ ንጉሥ ዳርየስ ግሪክን ተቆጣጥሮ የግዛት አድማሱን ለማስፋት ሲል ጦሩን አዝምቶ በአቴንሶች ተመክቶ መመለሱ ይታወሳል። ነገር ግን አሁን ልጁ ንጉሥ ዘርዚስ ይዞት በመምጣት ላይ ያለው ጦር እጅግ ብዙ በመሆኑ ምክንያት አቴንሶች ብቻቸውን ሊመክቱት አይችሉም። ለዚህም ነው ለመላው ግሪክ ጥሪ ያቀረቡት። መላው ግሪክ በአንድነት ተነስቶ ለነፃነቱ ካልታገለ በቀር የግሪክ ባህል፣ ታሪክ፣ ቅርስና የሚመጻደቁበት ዲሞክራሲያቸውም ጭምር በፋርስ ጦር እንደ ጉመት ነኑ አይቀርም። ስፓርታዎች የአቴንሶችን ጥሪ ይቀበላሉ። ብዙዎቹ የግሪክ ከተሞች ግን ለህልውና ዘመቻው ጥሪ መልስ አልሰጡም። የፋርስን ጦር እንኳን ደህና መጣህ ብለው ተቀብለው ሰጥ ለጥ ብለው በባርነት ለማደር የተዘጋጁ የግሪክ ከተሞችም ነበሩ። አስፈሪ ማዕበል የሚመስለው የፋርስ ጦር ወደ ግሪክ እየገሰገሰ ነው። በመላው ግሪክ ውጥረት ይነግሳል። ስፓርታና አቴንስ እጃቸውን አጣጥፈው ሀገራቸው ስትደፈር ማየት አልፈለጉም። ወራሪውን ኃይል በመመከቻ መንገዶች ዙሪያ መምከር ይጀምራሉ። ከፋርስ የተነሳው የዘርዚስ ጦር በሰሜናዊ ግሪክ አድርጎ ወደ አቴንስና ስፓርታ ከተሞች ለመግባት በቴርሞፓሊ በኩል ማለፍ ግድ ይለዋል። ቴርሞፓሊ በማዕከላዊ ግሪክ የሚገኝ ሎክሪስና ቴሳሌ የሚባሉትን ከተሞች የሚያገናኝ በተራሮችና በባህር መካከል ያለ ጠባብ ማለፊያ ነው። ይህ ስፍራ ሞቃታማው በር ወይንም በግሪክ አፈ ታሪክ ከሲኦል መግቢያ በሮች አንዱ በመባል ይታወቃል። ቴርሞፓሊ ትልቅ ስልታዊ ጠቀሜታ ያለው ቦታ ነው። ምክንያቱም ማንኛውም ወራሪ ኃይል በሰሜናዊ ግሪክ አድርጎ ወደ ደቡባዊ የግሪክ ከተሞች ለመዝለቅ ግዴታ ይህን ጠባብና አስቸጋሪ መልክዓ ምድር ማለፍ ስላለበት ነው። ይህ ስልታዊ ቦታ ወራሪውን ኃይል ሊገድበው አልፎ ተርፎም ወደኋላ ሊመልሰው ይችላል። አቴንሶችና ስፓርታዎች የፋርሱን ጦር ለመከላከል የመረጡት ቦታ ይህ ቴርሞፓሊ የተባለውን ቦታ ነው።
ቴርሞፓሊ እንደ ጎርፍ የሚመጣውን የዘርዚስ ጦር ገድቦ ኃይሉን ማቀዛቀዙ አይቀርም። የግሪኩ ጦር ደግሞ ይህን አጋጣሚ በመጠቀም ተንጠባጥቦ የሚያልፈውን ኃይል እዛው ለማስቀረት አቅዷል። የግሪኩን ጦር እንዲመራ የተመረጠው የስፓርታው ንጉሥ ሊዮናይደስ የዘርዚስ ጦር እስኪደርስ መጠበቅ አልፈለገም። ከመላው ግሪክ የተውጣጣውን አነስተኛ ጦር ይዞ ወደ ቴርሞፓሊ ለመሄድ ይነሳል። በሊዮናይደስ የሚመራው የግሪክ ጦር 300 ብቁ የስፓርታ ወታደሮች፣ 7000 የአቴንስ ወታደሮች፣ 1000 የፎሲያን ወታደሮች፣ 700 የታስፒያን ወታደሮች እና 400 የቲባን ወታደሮችን የያዘ ነው። ብዙ ቁጥር ያለውን ወታደር ያዋጡት አቴንሶች የተሰጣቸው ግዳጅ በባህር በኩል የሚገባ የዘርዚስ ጦር ካለ እሱን መከላከል ነው። ስለዚህ ወደ ዋናው የጦር ግንባር የሚዘምተው የአቴንስ ወታደር ቁጥር ጥቂት ነው የሚሆነው። ከ300ዎቹ ስፓርታዎች ውጭ ያሉት የግሪክ ወታደሮች ጦርነቱ ላይም ብዛም ተጽዕኖ ይኖራቸዋል ተብሎ አይታሰብም። የሊዮናይደስ 300 ስፓርታዎች ከ300 ሺህ በላይ ቁጥር ያለውን የዘርዚስ ጦር መደምሰስ የህልም እንጀራ መሆኑን ቢያውቁ በጀግንነት ለእናት ሀገራቸው ግሪክና ለወጡበት የስፓርታ ምድር ለመሰዋት ተዘጋጅተዋል። በሊዮናይደስ የሚመራው የግሪክ ጦር ከማዕከላዊ ግሪክ ተነስቶ ወደ ቴርሞፓሊ ያቀናል። በምድር ታሪክ አስደናቂውን ጦርነት ለማስተናገድ የቴርሞፓሊ መድረክ ተዘጋጅቷል። በ480 ዓመተ ዓለም በነሐሴ ወር መጀመሪያ ላይ የሊዮናይደስ ጦር ወደ ሞቃታማው በር ቴርሞፓሊ ይደርሳል። ይህ የገሃነም አይነት መልክዓ ምድር ያለው ስፍራ ወንዶችን በብርቱ ይፈትናል። የሊዮናይደስ ጦር ቀድሞ ስልታዊ ቦታውን ይዞ የዘርዚስን ጦር መምጣት እየተጠባበቀ ነው። አንድ የግሪኩን ጦር ያሳሰበው ጉዳይ ግን አለ። ይህም የግሪኩ ጦር የመሸገበትን ኮረብታ ላይ ያለ ሰዋራ መንገድ የፋርሱ ጦር ከደረሰበት ከበባ ውስጥ መግባታቸው ስለማይቀር ነው። የግሪኩ ጦር እልፍ አላፍ ቁጥር ያለው የፋርሱ ጦር ከበባ ውስጥ ገባ ማለት ደግሞ ለወሬ ነጋሪ እንዳይተርፍ ሆኖ በደቂቃ ውስጥ መደምሰሱ አይቀርም። ለዚህም ሲል ሊዮናይደስ ሰዋራውን መንገድ እንዲጠብቁ 1000 ፎሲያን ወታደሮችን ያዛል። ይህ በእንዲህ እንዳለ የዘርዚስ ጦር በባህሩ ወደብ አቅራቢያ በሚንቀሳቀሱ በርካታ የጦር መርከቦች ታጅቦ ሰሜናዊ ግሪክን በፍጥነት እየተቆጣጠረ ወደ ማዕከላዊ ግሪክ እየገሰገሰ ነው። የግሪኩ ጦር በቴርሞፓሊ አቅራቢያ ለውጊያ እየተዘጋጀ ነው። በመጨረሻም የፋርሱ ጦር ቴርሞፓሊ ይደርሳል። እስኪ የሁለቱን ተቃራኒ ቡድኖች የጦር አሰላለፍ እንመልከት። የግሪኩ ጦር ውስጥ እያንዳንዱ ሰው ከባድ የነሐስ ጋሻ ከረጅም ጦርና ጎራዴ ጋር ታጥቋል። የግሪኩ ጦር ፍላንክስ ተብሎ በሚታወቀው ጥቅጥቅ ባለ አደረጃጀት ወታደሮቹን አሰልፏል። የግሪኮቹ አሰላለፍና ትጥቅ የቅርብ ርቀት ውጊያ ለማድረግ እንደተዘጋጁ ይጠቁማል። በአንጻሩ ደግሞ የፋርሱ ጦር ውጊያውን ከርቀት ለመጨረስ አቅዷል። ይህም የፋርሱ ጦር ከፊት ቀስተኞችን በማሰለፍ ከቀስተኞቹ ኋላ ደግሞ ፈረሰኞችን አስከትሏል። የፋርስ እግረኛ ጦር የግማሽ ጨረቃ ቅርጽ ያለው ጋሻ የያዙ ሲሆን ለማጥቃት የመረጧቸው መሳሪያዎች ደግሞ ቀስት፣ አጭር ጦር፣ ረጅም ሰይፍና መጥረቢያዎች ናቸው። የጦሩ ፈረሰኞችም እንዲሁ በተመሳሳይ ቀስትና ሁለት ሁለት ጦር ታጥቀዋል። አንዱ ጦር የጠላትን ኃይል እየወጉ ወደፊት ለመግፋት ሲያገለግል፣ ሌላኛው ጦር ደግሞ የሚወረወር ነው። የዘርዚስ ጦር ወደ ቴርሞፓሊ እንደደረሰ ግሪኮቹ ላይ ጥቃት አልከፈተም። ዘርዚስ ጥቃቱን ያዘገየው ግሪኮቹ አስፈሪውን የፋርስ ጦር ሲመለከቱ ወኔያቸው ከድቷቸው ወደ ኋላ እግሬ አውጪኝ ይላሉ ብሎ በማሰቡ ነበር። ዘርዚስ ካሁን አሁን ግሪኮቹ ፈርተው ይማረካሉ ብሎ ለአራት ቀናት ቢጠብቃቸውም ግሪኮቹ ግን የቴርሞፓሊን በር አጥረው በተጠንቀቅ እንደቆሙ ነው። ፈላስፋው ፕሉታርክ እንደገለጸው ንጉሥ ዘርዚስ ወደ ንጉሥ ሊዮናይደስ በሰላም እጃችሁን ስጡ ሲል መልእክት ይልካል። ሊዮናይደስም በአጸፋው መጥተህ ሞክረን ሲል መልእክት መስደዱን ገልጿል። የሊዮናይደስ መልእክት የደረሰው ዘርዚስ ጦርነቱን ያስጀምራል። ዘርዚስ የቴርሞፓሊን በር የዘጉትን ግሪኮች እንዲደመስሱ ከሜዲያንና ከኪሲያን የተውጣጡ ወታደሮችን ይልካል። ግሪኮቹ በነሐስ ጋሻቸው ተከልለው ጦራቸውን ወደፊት ቀሰረው ትከሻ ለትከሻ ተገናኝተው የቴርሞፓሊን መግቢያ ዘግተውታል። የተላከው የዘርዚስ ጦር እየገሰገሰ ደርሶ ከግሪኩ ጦር ጋር ይላተማል። ውጊያው ይጀመራል።
ፋርሱ ጦር ሰብሮ ለመግባት ቢሞክርም የግሪኮቹን የነሐስ ጋሻ አጥር ግን ማለፍ አልቻለም። ግሪኮቹ በአንድ እጃቸው የፋርሶቹን ጦር በጋሻቸው እየመከቱ፣ በአንድ እጃቸው ደግሞ ረጃጅም ጦራቸውን በመጠቀም ፋርሶቹን እየወጓቸው ነው። የፋርሶቹና የሶስት መቶዎቹ ስፓርታዎች አካላዊ ጥንካሬ የሚመጣጠን አልነበረም። ስፓርታዎቹ ከልጅነታቸው ጀምሮ ከባድ የውጊያ ስልጠና እየወሰዱ ያደጉ ናቸው። የሞቃታማውን በር ከግሪኮች ለማስለቀቅ በቡድን በቡድን እየሆነ የሚመጣው የፋርስ ጦር በስፓርታዎቹ እየተደመሰሰ እዛው ይቀራል። ስፓርታዎቹ ጦርነቱ ላይ ልዩነት ይፈጥራሉ። ግሪኮቹ ቦታቸውን ሳይለቁ የፋርሱን ጦር በጀግንነት እየመከቱ ነው። በተደጋጋሚ የሚላከው የፋርስ መደበኛ የእግረኛ ጦር የስፓርታዎቹ ጦር ሲሳይ የሆነ እዛው ይቀራል። ኮረብታው በፋርሶች ደም ይታጠባል። ዘርዚስ የአሁኑ የጦር ስልት እንደማያዋጣ ስላወቀ ስልቱን ቀይሮ ጥቃቱን ከርቀት በቀስተኞች ይከፍታል። የፋርስ ቀስተኞች አነጣጥረው በአንድነት ቀስቱን ስበው ወደ ላይ ሲለቁት አየር ላይ ደመና መስሎ ምድርን እያጨለመ ወደ ታች ወደ ግሪኮቹ ይዘንባል። ግሪኮቹ ተጠጋግተው ጋሻቸውን ወደ ላይ ይዘዋል። የፋርሶቹ ቀስት ከግሪኮቹ የነሐስ ጋሻ ጋር እየተጋጨ ይሰባበራል። የዘነበው ቀስት የግሪኮቹን የነሐስ ጋሻ ማለፍ አልቻለም። ቀስቱ ውጤት አላመጣም። ይህን የተመለከተው ዘርዚስ የማይሞቱት የተባሉትን ብቁ የወታደሮች ቡድን ይልካል። የማይሞቱት የተባሉት የፋርስ ብቁ ወታደሮች መሞት ይጀምራሉ። ሊዮናይደስ እና ወታደሮቹ ለሁለት ቀናት ቦታቸውን ሳይለቁና ሞቃታማውን በር ሳያስደፍሩ በጽናት እየተጋደሉ ነው። በጦርነቱ የመጀመሪያ ሁለት ቀናት ከፋርስ ወገን ከ20 ሺህ ሰዎች በላይ ሲሞቱ፣ ከግሪክ ወገን ደግሞ የሞቱት በጣም ውስን ናቸው። ከወርቃማ ዙፋኑ ላይ ሆኖ ጦርነቱን ከርቀት ሲከታተል የነበረው ዘርዚስ ከተቀመጠበት በቁጣ ገንፍሎ ይነሳል። ወታደሮቹ ላይ በንዴት እየጮኸ ነው። ለሊዮናይደስ ጦር ነገሩ እንደታቀደው እየሄደ ነው። በጦርነቱ ሁለተኛ ቀን ላይ አንድ የግሪክ እረኛ ስፓርታዎቹን ድል መምታት የሚያስችል መረጃ ይዣለሁ ሲል ለዘርዚስ ወታደሮች ይነግራቸዋል። ወታደሮቹ እረኛውን ዘርዚስ ዘንድ ያቀርቡታል። እረኛው መረጃውን ከመስጠቱ በፊት ክፍያ እንደሚፈልግ ይናገራል። ዘርዚስ ለእረኛው ከፍሎ መረጃውን ይቀበላል። መረጃው ስፓርታዎቹን ከጀርባ ለመምታት የሚያስችለውን ሰዋራ የተራራ ውስጥ መንገድ የሚያጋልጥ ነበር። ዘርዚስ መረጃውን እንደተቀበለ በዛኑ ሌሊት የማይሞቱት የተባለውን ክፍለ ጦር ከኋላ የግሪኩን ጦር እንዲወጋ ይልካል። የማይሞቱት ክፍለ ጦር በተራራው ሰዋራ መንገድ ገስግሰው ወደ ግሪኮቹ ሰፈር ይደርሳሉ። የሰዋራውን መንገድ በር እንዲጠብቁ በሊዮናይደስ የተመደቡት 1000 የፎሲያን ወታደሮች በፋርሱ ጦር በቀላሉ ይደመሰሳሉ። በአንዳንድ ዘገባዎች ላይ እንደሰፈረውም የፎሲያን ወታደሮች ገና ፋርሶቹን ሲያዩቸው በፍርሃት ትጥቃቸውን ጥለው መጥፋታቸው ተገልጿል። የማይሞቱት የተባሉት የፋርስ ኃይሎች በጀርባ ዞሮ የመግባታቸው ዜና ለሊዮናይደስ ይደርሰዋል። በዚህ ጊዜ ሊዮናይደስ ከስፓርታ ውጭ ያሉትን የግሪክ ወታደሮች ወደ መጡበት ከተማ እንዲመለሱ ያዛቸዋል። ሊዮናይደስ ጨምሮም እሱና 300ዎቹ ስፓርታዎች በጀግንነት ተዋግተው እልፍ የጠላት ኃይል እንደገደሉ ለግሪክ ከተሞች እንዲናገሩ ያሳስባቸዋል። ከዚህ በኋላ ሊዮናይደስ የቀሩትን የግሪክ ወታደሮች አሰናብቶ እሱና 300ዎቹ ስፓርታዎች ብቻቸውን ብዙ ቁጥር ካለው የዘርዚስ ጦር ጋር ተዋግተው ለመውደቅ ይወስናሉ። ስፓርታዎቹ ነጻነት ወይንም ሞት የሚል ጽኑ እምነት አላቸው። በሶስተኛው ቀን ጠዋት ቀድመው ጥቃት የከፈቱት ስፓርታዎቹ ናቸው የሚሉ የታሪክ ጸሐፊዎች ቢኖሩም እውቁ የታሪክ ሊቅ ሄሮዶቶስ ግን መጀመሪያ ጥቃት ያደረሱት ፋርሶቹ መሆናቸውን ገልጿል። ስፓርታዎቹ በየአቅጣጫው ይከበባሉ። የፋርሱ ጦር ከበባ ውስጥ የገቡት ስፓርታዎች ከየአቅጣጫው የሚሰነዘርባቸውን ጥቃት እየመከቱ ነው። ሊዮናይደስ እና ስፓርታዎቹ ያሳዩት የዓላማ ጽናትና ጀግንነት የሚደነቅ ነበር። የፋርሱ ኃይል እያየለ ይመጣል። ስፓርታዎቹ በተቻላቸው መጠን ብዙ ፋርሶችን ለመግደል ሞከሩ። በውጊያው መሃል ሊዮናይደስ በቀስት ተመቶ ይወድቃል። ንጉሳቸውን ያጡት ስፓርታዎች አልተሸበሩም። በጽናት መዋጋታቸውን ይቀጥላሉ። ከፋርስ እግረኞችና ፈረሰኞች ጋር ይተናነቃሉ። አንገት ተቀላ፣ ጭንቅላት በረረ፣ ደረት በጦር ተበሳ፣ ደም ለጉድ ፈሰሰ። የጦርነቱን የመጨረሻ ትዕይንት ሄሮዶቶስ እንዲህ ሲል ተናግሯል።
ስፓርታዎች ጦራቸው ተሰባብሮ ባለቀ ጊዜ በሰይፋቸው መዋጋት ጀመሩ። ሰይፋቸውን ሲያጡ ደግሞ እጃቸውንና ጥርሳቸውን በመጠቀም ተጋደሉ ነበር ያለው። በመጨረሻም የፋርሱ ጦር ስፓርታዎቹን ሙሉ ለሙሉ ከቦ በቀስት ይጨርሳቸዋል። ስፓርታዎቹ እንደ ወንድ ተዋግተው እንደ ወንድ ወደቁ። ለቀናት ሞቃታማውን በራ ጥረው ይዘው ሳያስደፍሩ የቆዩት ግሪኮች ብዙ ቁጥር ባለው የዘርዚስ ጦር ተፈጁ። ውጊያው እንዳለቀ ትዕይንቱን ከርቀት ሲከታተል የነበረው ንጉሥ ዘርዚስ ከወታደሮቹ ጎን ተሰልፎ በጀግንነት ሲዋጋ ወደ ወደቀው ንጉሥ ሊዮናይደስ ይሄዳል። ከዛም የሊዮናይደስ ጭንቅላት ተቆርጦ አካሉ እንጨት ላይ እንዲሰቀል ያዛል። የቴርሞፓሊ ጦርነት ፋርስን ብዙ ዋጋ ያስከፈለ ጦርነት ነበር። ድሉም እንዲሁ ለአጭር ጊዜ ብቻ ነው የዘለቀው። የቴርሞፓሊን በር አልፎ ለገባው የዘርዚስ ጦር ነገሮች አልጋ ባልጋ አልሆኑለትም። የስፓርታዎቹ ገድል ተኝቶ የነበረውን የግሪክ ሕዝብ ስሜት ይቀሰቅሳል። በርካታ ቁጥር ያለው የግሪክ ሕዝብ ወራሪውን ጦር ለመዋጋት ይሰለፋል። በቴርሞፓሊ ጦርነት በጀግንነት ተዋግተው ለተሰዉት 300 ስፓርታዎች በአንበሳ ምስል የተቀረጸ የመታሰቢያ ሐውልት እዛው የወደቁበት ቦታ ላይ ቆሞላቸዋል።